ጤና ይስጥልኝ የዊል ኢትዮጵያ ዩቲዩብ ቻናል ቤተሰቦች በመላው ዓለም ላይ የምትገኙ ሁሉ እንደምን አላችሁ? ዊሊ ፍሮም ዊሊ ኢትዮጵያ። እንግዲህ ለዛሬ ደግሞ ከቋንቋ ትምህርቱ ጋር በተያያዘነት በተወሰነ መልኩ ያለውን ለኤምባሲ ጉዳዮች በተለይ ለቪዛ አፕሊኬሽን ሰዎች ሲያመለክቱ ከሚጠቀሟቸው ቋንቋዎች አፕሊኬሽን ፎርሞችን ሲሞሉ ከሚገጥሟቸው ችግሮች በመነሳት አንዳንድ ቪዛዎቻችሁን በቀላሉ ሰክሰስፉል ለመሆን የሚረዷችሁን ቴክኒኮች ነው እንግዲህ ዛሬ ላስረዳችሁ ይዤ የመጣሁት ማለት ነው። ያው ዊሊ ኢትዮጵያ እንደምታውቁት በቋንቋ ትምህርቶች በኢንተርናሽናል ትራቭል ፓኬጆች በኤምባሲ እና በቪዛ አፕሊኬሽን ፕሮሰስ እንግዲህ አሲስት የሚያደርግ ቅርንጫፍ ካምፓኒ ዊሊ ቱር የሚባል እንግዲህ አለን በድርጅታችን ውስጥ ማለት ነው። ዛሬ እንግዲህ እነዚህን ጉዳዮች በዚህ ላይ በተለይ የተቸገራችሁ ሰዎች ካላችሁ ከቪዛ ጉዳይ ጋር እናንተን የሚረዳ ጠቃሚ መረጃ ይዤላችሁ መጥቻለሁ። ዊሊ ፍሮም ዊሊ ኢትዮጵያ እንቀጥላለን። Willy Language and Computer Training Center, the best language academy in Ethiopia. All right, ngidi berkata sawoch wede talayyu embassyoch le sra gudday, le gabcha, le temhert, le business, le hekemna, betalayye melku wede embassyoch amelektalu na bizu gize memmelekato neger le berkata matat ngidi embassyoch akkabawi lay no sra yallo. Bezi le berkata sawoch na ichallu, ejig betam tankara aqem yallacho berkata capital, bizu nibretoch, berkata genzeb, hulu neger norwacho, visa betam emitammabacho sawoch እና በተቃራኒው ደግሞ የተወሰነች ነገር እንግዲህ በአንድ ድርጅት ውስጥ በግል ድርጅት ወይም በመንግስት ድርጅት ሊሆን ይችላል የተቀጠሩ ሰዎች ነገር ግን ራሳቸውን በአግባቡ ዲስክራይብ በደንብ በፕሮፌሽናል ማነር መግለጽ የሚችሉ ዶክመንቴሽኖች ወረቀቶቻቸውን በአግባቡ ኦርጋናይዝ ያደረጉ ሰዎች ደግሞ ቀለል ባለ በትንሽ የፋይል ሰክሰስፉል ሆኖ ቪዛ አግኝተው ወደ ተለያዩ ዓለማት ሲጓዙ በስራ ይቆይታ በበርካታ አመታት ውስጥ እንግዲህ ተመልከቻለሁና ዛሬ ምንድነው መደረግ ያለባቸው የሚለውን እጅግ በጣም ጠቃሚ ሆኑ ለእናንተ ይረዳሉ ብዬ ማሰባቸውን እንግዲህ ሶስት ወሳኝ ጠቃሚ መረጃዎች ይዤላችሁ መጥቻለሁ። እነዚህ ነገሮች በትክክልና በአግባብ ካደረጋችሁ ወደ የትኛውም የምትገቡባቸው ኤምባሲዎች ውስጥ የቪዛ ችግር አይገጥማችሁም ማለት ነው። ባላችሁ ትክክለኛ ዶክመንት የተስተካከለ ፋይል ኦርጋናይዝ አድርጋችሁ ፎርማችሁ እንዴት ይሞላል ኢንተርቪውያችሁ እንዴት ይደረጋል እችን ቀለል ባለ መልኩ እንግዲህ ይዤላችሁ መጥቻለሁኝ። ይጣቀማሉ ብላችሁ የምታስቧቸው ቤተሰብ አባላትም ካሉ ይሄ ቪዲዮ እንግዲህ ሼር ይደረግላችሁ ወደ ቪዲዮ ይሄዳለሁ። Willy Language and Computer Training Center, the best language academy in Ethiopia. የመጀመሪያውና አንደኛ ወሳኝ ነገር እንግዲህ ኤምባሲዎች በሙሉ በአሁን ሰዓት ላይ እንደ ድሮ የወረቀት ፎርሞችን አስወግደዋል። እንደምታውቁት የወረቀት አሰራር በየትኛውም ኤምባሲ ላይ አሁን አይገኝም። አውሮፓ ብትሉ፣ ኤዥያ ብትሉ፣ አሜሪካን፣ እንግሊዝ፣ ካናዳ፣ አውስትራሊያ ወደየትኛውም ዓለም ለመጓዝ አስባችሁ የኤምባሲ ፕሮሰሱን ስትጀምሩ ከኦንላይን አፕሊኬሽን ይጀምራል ማለት ነውና እነዚህ ኦንላይን አፕሊኬሽኖች እንግዲህ ኤምባሲዎቹ application process እንግዲህ system by system አላቸው። አንዳንዶቹ የአራት ገጽ መጠይቆች እንግዲህ questionnaires ይኖራቸዋል application form። አንዳንዶቹ እስከ 16 እስከ 18 ገጽ ሁሉ የሚሄዱ ፎርሞች አላቸው። እነዚህ ታዲያ በብቃትና በፕሮፌሽናሊ ካልተሰሩ የኢንተርቪውያችሁን 50% እዛው ጨርሳችሁ ነው የምትገቡት በነገራችን ላይ። ምክንያቱም ፎርሙ ስለናንተ ዲቴል ነው የሚጠይቀው። ስምህን፣ የጋብቻ ሁኔታህን፣ የሥራ ሁኔታህን፣ የገበያችሁን ሁኔታ፣ የት ሀገር ትራቨል አድርጋችኋል፣ personal backgroundአችሁን፣ criminal background ይሁን ከዚህ በፊት የሰራችሁባቸው መስሪያ ቤቶች፣ የትምህርት ሁኔታ፣ እያንዳንዷን ዲቴል በጥንቃቄ እነዚህን ነገሮች መሞላት አለባቸውና አንዳንድ ጊዜ ሰዎች ያልሆነ እንግዲህ በአፕሊኬሽን ላይ ፋይላቸው አስተማማኝ ብቁ ሆኖ በተሞላው በቀጠሮ በሚያዝበት ሳለ በሚሞላላቸው ፎርም ብቻ ዲስኳሊፋይ ይሆናሉ። ምክንያቱም እዚህ ጋር የተሰጠው መረጃ መጨረሻ ላይ ሰብሚት ሲደረግ እውነተኛና ትክክለኛ መረጃ የሆነ ነገር አስገብቻለሁኝ ይሄንን ደግሞ ይሄው ሰብሚት በማድረግ አረጋግጣለሁ ብላችሁ የመፈረም ያህል ነው ወደ ኤምባሲዎቹ እንግዲህ ኦንላይን ዳይሬክት የሚገባላችሁ። ስለዚህ ኦሬዲ ኦፊሰር እናንተ ኢንተርቪው ከመግባታችሁ በፊት እነዚህን ዳታዎች በሚመለከቱበት ጊዜ እዛ ላይ የተደበላለቁ ነገሮች ሲኖር የመጀመሪያው ፌለሪቲ እሱ ነው ማለት ነው። እኔ እንደውም ከገጠሙኝ ነገሮች ውስጥ አንደኛው በግላቸው በጣም ብዙ ሰዎች ፋይሎችን በግል ይሞካክሩና ሲበላሽ ወደኛ ቢሮ ያመጣቸውና ካየሁት ውስጥ have you ever been 10 printed የምትባል ጥያቄ ያለቻቸው ኤምባሲ ፎርሞች ለና have you ever been tamperinted አሁን tamperinted ከዚህ በፊት ከዚህ ቀደም tamperinted ተደርገ ታቃለ ሆይ 10 ህትመቶች እንግዲህ ስና ዝም ለሰማከት tamperinted 10 ህትመት ተደርገ ታቃለ እየተባለው አሻራ ሰተ ታቃለ tamperinted የሚሏት እንግዲህ አምስት ጣት ከዚህ አሻራ መስጠት ነው በኤምባሲ ግን have you ever been tamperinted ሲባል አርገ ማላቀው ነገር ይሆናልና በስጋትና በፍራቻ ሰዎች ከቋንቋ ድክመት ከመኖሩም የተነሳ immediately ምን ያረጋታል ማላቀው ነገር አው
ከምን አያዋጣኛል በሚባል ኖ ይባላል ማለት ነው። ከዚህ በፊት የሰውዬ ኤምባሲ አመልክቶ ያቃል ማለት ነው ሪፊውዝ አድርጓል። ስለዚህ አሻራ አልሰጠሁም ብሎ መናገር ማለት ከዚህ በፊት እናንተ ጋር ገብቻ አላመለከትኩም ወይ አልተከለከልኩም የሚል የሐሰተኛ መረጃ ለኤምባሲ እንደመላክ ነው። ስለዚህ እዚህ ጋራ ቀይ መብራት በርቶበታል ማለት ነው። ይሄ ሰውዬ ፊዚካሊ ሲመጣ እንግዲህ ሌላ ቻሌንጅም ፕሮብለም ሲገጥሞታል አወሳስበኑ እንገኛለን በኋላ በኤምባሲዎቻችን ላይ። ስለዚህ ቀላሉ ነገር የመጀመሪያው ነገር fill the application forms in a professional careful manner በጥንቃቄ መሞላታቸውን ማረጋገጥ revise ተደርገው ምንም አይነት መረጃዎች ስፔሊንጎች ሁሉ ስህተት ሊኖራቸው አይገባምና አንዳንድ ጊዜ ደግሞ ስራዎቻችሁን ግለጹ ይላል እዛው ላይ ዲዩቲዎቻችሁን እስኪ ኤክስፕሌን አድርጉ ሲባል ስራ አስኪያጅ ከሆነ ማኔጀር ብላችሁ ብትቆርጡት ወይ ደግሞ የሂሳብ ሰራተኛ ከሆናችሁ እንግዲህ አካውንታንት እያላችሁ ባጭሩ ቆምጠን ብንተወው ስሜት አልሰጠም ማለት ነው። ማኔጅ የሚያደርግ ሰው ወላ ራን አ ካምፓኒ which has about 100 employees እንግዲህ 100 ሰራተኛ ኖሮት አንድ ሰው ማኔጀር ወይም ደግሞ ሲኦ ቦስ ብሎ የሚጽፋትን ቃል ከ100 በላይ ሰራተኞችን እያስተዳደረ እንዳለ በዚህ በዚህ ቅርንጫፎች እንዳ ይሄንን ሁሉ ኢንዲቴል ቦክሶች ይፈቅዳልና እዛ ውስጥ ያሉት ፎርሞች በጥንቃቄ መሞላትና ዲቴል እናንተን 50% ኢንተርቪው ቀድሞ መላክ ወሳኝ ነው ማለት ነው። ሁለተኛው ደግሞ እንግዲህ በእስራኤል ላይ በጣም በርካታ ሀገሮች እንግዲህ ወደ ትራቭል ኤንድ ቱር ፓኬጆች ሳዘጋጅ መላው ዓለም ላይ ዞር ያለው ዶክመንቴሽን እጅግ በጣም ወሳኝ ነው። ሁለተኛው ነገር ዶክመንቴሽን ማለት ሰነዶቻችሁ በትክክል በብቃት የተስተካከለና ኦርጋናይዝ የተደረጉ መሆን አለባቸው። ለምሳሌ ያገባችሁ ሰዎች የጋብቻ ወረቀቶቻችሁን፣ ትዳር ያላችሁ ልጆች ያላችሁ ሰዎች የልጆቻችሁን የልደት ወረቀት፣ ንግድ ፈቃድ ያላችሁ ንግድ ፈቃዳችሁ ሲባል just business license ብቻ ሳይሆን business registration VAT certificateችሁን TIN ነምበሮቻችሁን እነዚህን በሙሉ ያካተተ የቤት ካርታና ሊብሬዎች ካሏችሁ anything የተተረጎመ ታዲያ የቤት ካርታና መኪና ሊብሬ ያው ካርታው ነገር አማርኛ ስለሚሆን ወደምትሄዱበት ወደምታከል ምልክቱበት አገር ቋንቋ ተተርጉሞ ማህተም ተደርጎ እነሱን ማያያዝ። ከዛ በተጨማሪ የባንክ ስቴትመንትና ሌተር ይጠይቃል። የባንክ ስቴትመንት ሲባል ብዙ ሰው 3 ወር ያደርጋል ነገር ግን 6 ወር ወደኋላ ማየት ምክንያቱም ስትሮንግ ቢዝነስ ትራንዛክሽን በንግዳችሁ ላይ የተንቀሳቀሰ ወይ በአካውንታችሁ ላይ የተንቀሳቀሰ እንደሆነ የሚያሳዩ ነገሮች ናቸውና የባንክ እንቅስቃሴያችሁን የ6 ወር የገባ የወጣችሁን ባለችበት ሁኔታ ፋይናሊ ደግሞ ደብዳቤ አብሮ ይያዛል ከስቴትመንቱ ውጪ የምትሄዱበት ለጉብኝት ከሆነ ከዛ ከምትሄዱበት ሀገር ላይ የጉብኝት ወረቀቶች ቻቹን አሬንጅ ማድረግ ሆቴል ከሆኑ ሆቴላችሁ በትክክል ፕላን በተደረገ መልኩ ሪዘርቬሽን በዚህ ቀን ገብታችሁ በዚህ ቀን እንደምትወጡ የሚያሳይ ሆቴል አት ሴም ታይም የፍላይት ሪዘርቬሽን ሆቴል ይዛችኋል ግን እቅዱ ፕላን ውስጥ በትክክል ሲሪየስሊ እንደምትጓዙ ማመናችሁን የምታሳዩት ለኤምባሲ ፍላይት ሪዘርቬሽኖቻችሁ ምክንያቱም የአውሮፕላን ሪዘርቬሽን ቡኪንግ ይደረጋል የሚቆረጥ ቲኬት ያው ሪዘርቬሽን በዚህ ቀን እገባለሁ ቲኬቴ ዛሬ ተነስተው ነገ ይገባል ሆቴል ደግሞ ነገ ጧት ይቀበለኛል። ስለዚህ እነዚህ ነገሮች ኦርጋናይዝ ያደረገ ከዛ በተጨማሪ ደግሞ የሆቴል ሪዘርቬሽን ሽናቱን ካደረጋችሁ በኋላ ትራቨል ኢንሹራንስ የጉዞ ኢንሹራንስ በቀላሉ ከተለያዩ ኢንሹራንስ ካምፓኒዎች የሚሸጡ አሉ እነሱ ይገዛሉ። እነዚህ ዶክመንቴሽኖች ሬዲ ይደረጋሉ። ከዛ በተጨማሪ ከዚህ በፊት በ5 ዓመት ውስጥ የተጓዛችሁባቸው የተለያዩ ሀገር ቪዛዎች ካሏችሁ whatsoever በቪዛ ደረጃ የተመቱላችሁ ይሁን ወይም ደግሞ በኢሜይል የመጡ የወረቀት እንደ ዱባይ አይነት ቪዛዎች ቢሆኑ የነዛን ኮፒዎች በማያያዝ ዶክመንቴሽናችሁን ፕሮፌሽናሊ ኦርጋናይዝ በማድረግ ወደ ኤምባሲ ይዞ ይቀርባል ማለት ነው። ስለዚህ የመጀመሪያው እንግዲህ እንደተናገረ ኩት አፕሊኬሽናቹ በጠንቃቄ 50% ብየዋለሁ። ሁለተኛው ደግሞ እንግዲህ ዶክመንቴሽኖች ሰነዶቻችሁን በአግባቡ ጠንቃቄ ማድረግ ያለባችሁ ነገር ፌክ የሆኑ ዶክመንቶች በኤምባሲዎች ላይ በቀላሉ ትራክ የሚደረጉ ነገሮች ከመሆናቸው ባሻገር እስከ 99 አመት ድረስ ሁሉ ገደብ ሊጣል እንግዲህ እድሜ ልክ ማለት ላይፍ ታይም ወደ የትኛው ማገር ወደዛ ወደምታመለከቱበት ሀገር እንዳትገቡ ሁሉ ብሎክ እስከ ማስረት ትንሹ ከ5 ዓመት ነው እንግዲህ ትልቁ እስከ 99 አመት ድረስ የሚደርሱ አገሮች አሉ። ሶ ፌክ የሚባሉ ዶክመንቶችን ኤምባሲዎች ላይ ይቅር። ዛሬ የፈለገ ነገር ፌል ቢያደርግ ነገ ከነገ ወዲያ ዛሬ አመት 2 አመት የተሻለ ስታተስ ይዛችሁ የተለያየ ዶክመንት ይዛችሁ ልታመለከቱ ትችላላችሁና never try those kind of situations ለማለት ነው። ወደ ሶስተኛው ደግሞ አልፋለሁ። Welcome to Willy Tours official YouTube channel where you can see all the exciting adventures and destinations of Willy Tour and Travel. You can fly from France to Rome, Brazil and Istanbul. You can see amazing sights like the Eiffel Tower in Paris. You can see the Christ the Redeemer statue in Rio. You can visit the Vatican City and the Colosseum in Rome. You can also visit Niagara Falls in Canada. All of these marvelous sites can be seen with the most trusted Willy Tour. You, your family, and friends are welcome to travel too. Bring your kids for a family-friendly adventure to Disneyland Paris. There are so many sites to see with the Willy Tour, like Seychelles, Amsterdam, Germany, Belgium, Israel,
Barcelona, and so much more. You can even schedule travel appointments at their luxurious office in Addis Ababa, Ethiopia. To contact Willie for any questions about touring the globe, call 251-967-350-175. Don't travel far to find us. Travel far with us. So come along the adventure with Willie Tour and Travel, where you can discover the world. ሶስተኛውና ወሳኙ ነገር ደግሞ በጣም ብዙዎቻችን ሚስ የምናረጋው ነገር ነው እንግዲህ ያው ኤምባሲዎች አካባቢ ላይ ባለኝ የሥራ ኤክስፒሪየንስ ከተመለከትኩት ማለት ነውና በኤምባሲዎች በመገቡ በጊዜ ሰዎች ኮንፊደንስ የላቸው በጣም በሚያስደንቀው ሁኔታ ትልቅ ህንጻ ባለቤት ሆኖ ወይም ደግሞ ትልቅ ፋክተሪ ባለቤት ሆኖ በስሩ በርካታ መቶ ሰዎችን የሚያስተዳድር ሰው ሆኖ በርካታ ፕሮፐርቲ ሁሉ ነገር ፉል ትዳር ልጅ ኖሮ ትራንዛክሽን ሰክሰስፉል ሆኖ ኤምባሲ በመንገባበት ጊዜ የምናሳየው አረቱድ ኮንፊደንስ አልባ መሆናችን ትልቁ ችግር ነው ምክንያቱም somebody next mister ተብሎ ሲጠራ ዶክመንቱን ከተዘረከረከበት የሚሰበሰብበት ተፈናጥሮ ደንግጦ የሚሄድበት ካውንተር ላይ የሚቆበት አረቱድ ኢሚዲየትሊ ሰውየውን የሚቀንስበት ነገር አለ ማለት ነው በቃ ቪዛ ኢትስ የሚሄደው ለሥራ ነው ለጉብኝት ነው ለህክምና ነው ለትምህርት ነው ዳትስ ኢት ዳትስ ናት ዘ ኤንድ ኦፍ ዘ ወርልድ እኛ አድርገን የምናስባቸው ማግኒፋይ ይሄንን ቪዛ አጣው ማለት በሚል መንፈስ ውስጥ እጅግ በጣም ቴንሽን ሆኖ በቦታው ላይ እንቆምና ተምሳዎቹ ላይ ሁሉ ሪያላይዝ የሚደረግ መርበት ወጥ የምናወራው ነገር ሁለትና ሶስት ጊዜ መደበላለቅ ይጀምራል አውቶማቲካሊ ኦ ሶ ዩ ኮንፊደንታል የሚሄድበትን አላማ አያውቅም ወደሚል ድምዳሜ እንዲደርስና ቪዛችን ሪጀክት ወደ መደረግ ፕሮሲጀር ሁሉ እንዲሄድ ያደርጋል ስለዚህ መጀመሪያው ነገር ዩ ጋት ቱ ቢ ኮንፊደንት ዌል ዩ አር ጎና ትራቨል በእውነትም ትራቨል ልታረጉ አይደል እንዴ ልትጎበኙ ልትማሩ ለከመናችሁ ለስራችሁ ዳትስ ዘ ኢንቴንሽን ሌላ ችግር እስከሌለ ድረስ ማለት ነው ስለዚህ በዚህ መልኩ ላይ ስትቀርቡ ዶክመንታችሁ በግባብ ይዛችሁ ኔክስት ታብሎ ሲጠራ ብዙ ጊዜ በበርካታ ኤምባሲዎች ውስጥ እንግዲህ ራሳቸው የውጭ ሀገር ዜጎቹ ኢንተርቪው ስለሚያደርጉ ማለት በተወሰነ ቦታ ላይ በአበሻዎች በኩል ያልፋል ነገር ግን አብዛኞቹ ኤምባሲዎች በራሳቸው ካውንተር ላይ ኢንተርቪው ያደርጋሉና በዚህ ሁኔታ ላይ ኔክስት ባሉ ሄዳችሁ ካውንተር ላይ ቆማችሁ ሰውየው እስከያናገር ወይ ሴትዮዋ እስከታናገር ድረስ ሰዎች ዶክመንታቸውን ደረታቸው ላይ ለጥፈው በጭንቅና በድንጋጤ ይጠብቃሉ why that's one of the biggest problem ግሪት ለምን አታደርጓቸው you don't አብራችሁ አላደራችሁ ጓደኛችሁ አይደለ ይሄ ሰው face to face ማንንም ሰው ከስትሬንጀር ጋር ሁሉ ስንገናኝ መጀመሪያ ምን አረጋው ምንድነው hello good morning good morning sir good morning madam እቺ ኮንፊደንስ እቺ ሪላክሴሽን አይ ቱ አይ ኮንታክት አውቶማቲካሊ ክሬት ታደርጋለች እነዛ ሰዎች ከተቀመጡበት ቀና ብለው ዞሮ ይመለከቷቸዋል ግሪቲንግ በጣም ሪስፔክት የሚያደርጉ በነጮች ካልቸር ሁሉ ጊዜ ሰላምታ ኦን ዘ ዎክ በመንገድ ላይ በማታውቁ ሰዎች ሁሉ just good morning face to face ሲገናኝ ብሎ እንደማይታወቅ አይተላለፍምና ይሄ አንድ ኮንፊደንስ ማሳያ ነው ግሪት ማድረጊያ ነው that's the way you approach them good morning sir how are you today good morning madam how are you today እንግዲህ በጣም በርካታ የተለያዩ ዓለማት ላይ እንግዲህ አልተጓዝኩባቸው በአህጉር ደረጃ እንግዲህ በሁሉም ኮንቲኔንቶች ኦልሞስት ማለት ይችላል በጣም በተደጋጋሚ ወደ በርካታ ዓለማት በስራ ጉዳዮች ትራቭል ሳረግ ኖር ያለውና የመጀመሪያ ጊዜ ከማስታውሰው እንግዲህ ከረጅም አመታት በፊት የመጀመሪያ ጊዜ ቪዛዎችን ሳገኝ እንግዲህ የነበረው ኦፍ ኮርስ ቋንቋ ሰርክል ላይ መኖሬ ያገዙኝ ብዙ ነገሮች አሉ with confidence in a professional manner ሰዎችን ለማውራት ከመጥራቸው ነገሮች ማለት ነው የመጀመሪያ ጊዜ ከነበረ እንትን ውስጥ የመጀመሪያ ጊዜ ከነበረ ኤክስፒሪንስ ውስጥ do you speak english or you need a translator ተብዬ ተጠየቀ ያቃለሁ እንግሊዝኛ ቋንቋ ትናገራለህ ወይስ አስተርጓሚ ልጥራልህ ስባል የተጠቀምኳት ቋንቋ ነበረች በጣም ለብዙ ሰዎች እንነግራት well mom i can talk to you the way you want me to talk to you but yeah fun smile at the guest at you on damasak ejemarko መጀመሪያ እንግዲህ 10 years ago የነበረኝ አንድ ትራቭል ትልቅ አገር የሚባል ነውና ወል ማዳም አንቺ በፈለግሽ የቋንቋ ዲያሌክት ወይም ዘዬ ላናግርሽ ይችላል ብዬ with a smile interact ያደረገውና ዞር ብለው friendly manner አላቸው ሪጀክት ለማድረግ ቦታው ላይ ሪጂድ ሆነ ቆሙ ሰዎች አይደሉም ስራቸውን in a professional manner የሚሰሩ ሰው የሚገባው ራሳችን ግን confidence አልባ አድርገን በመፍራትና በመንቀጥቀጥ ምን ሄድ ከሆነ ዶክመንታቹ ምን ያህል 100 ሚሊዮን አካውንቱ ላይ ቢኖር 3 4 ህንጻ ቢኖር ፋክተሪዎችን በርካታ ማኑፋክቸሪንግ እንግዲህ በብስሩ 500 600 ሰራተኛ ቢያስተዳድር እንሳቸው ፍለፊት ራሱን ፕሬዘንት ማድረግ የማይችል ሰው ታርጌቱ ምንድነው ወደሚል ጥርጣሬ ውስጥ ይገባና ፌለሪት ውስጥ ይሄዳል ስለዚህ እነዚህ እጅግ በጣም ወሳኝ ነገሮች ናቸው ብዙ ጊዜ ስራችሁ ስትጠየቁ ስራ ምንድነው what do you do ስትባሉ business ብለን ምን መልሰው ነገር አለ business what does it mean business well restaurant ያለው ሰው well ma'am i've got a very special big restaurant around the airport and i have about 25 employees under me ብሎ ቢናገር ቦሌ አካባቢ ላይ አንድ ግዙፍና ሰመጥሬ የሆነ restaurant አለኝ በሰሬም ደግሞ ከ25 በላይ ሰራተኞችን ቀጥሬ እያስተዳደርኩ ነው
ብሎ ቢናገረውስ? ቀላል ነገር እኮ ነው business. So, ጎደለው are you married? ሲባ yes ብሎ ዝም ይላል። አራት ልጆችን የሚያካክሉ ምርጥ እንቁ ልጆች የወለደ ሰው are you married? Yes. ስለ ልጅ ካልተጠየቀ ሊዘለ ነው ማለት ነው። Are you married? Of course, sir. Of course, madam. I have a wife. I have a lovely wife and I've got 4 children. 2 boys and 2 girls. ያለ in a smile in a very friendly manner approach ያደረግን ያለቻው ኢንተርቪው ease and comfortable ማድረግ ይቻላል ማለት ነውና በኤምባሲዎቻችሁ ላይ በተለይ ድጋፍ የሚያስፈልጋችሁ ከፎርማቱ ጀምሮ hotel reservation interview ለገሮችን በዚህ መልኩ ዶክመንቴሽናችሁን በአግባቡ in a very legal and professional manner እንዴት ኦርጋናይዝ አርጋችሁ መግባት እንደምትችሉ ለየትኛውም ዓለም ተጓዙ ፎርሞቻችሁን ጥያቄዎቻችሁን ዝግጅቶቻችሁን በሙሉ አሲስት የሚያደርግ ካምፓኒ ነው። እንግዲህ አብራችሁም ደሞ ከኛ ጋር ለየትኛውም ዓለም መግባት አስፈልጉ እንደ ግሩፕ ኦርጋናይዝ አርገን የተለያዩ ዓለማቶችን እናስገበኛለን ማለት ነው። ለዚህ ድጋፍ እንግዲህ ስክሪኑ ላይ በማስቀምጥላችሁም ስልክ ልደውሉልን ትችላላችሁ። አላለ ባለ መልኩ እንግዲህ ኤምባሲዎቻችሁ ላይ በምን አይነት አትቲዩድ አፕሮች እናርገ የሚለውን ነገር መልስ ለመስጠት ነው ማለት ነው። እንግዲህ በቀጣይ ደግሞ በተለይ በጋብቻ ወደ ተለያዩ ሀገራት ለምትጓዙ ሰዎችና በትምህርት በስኮላርሺፕ ወደ ውጭ ሀገር ሄዳችሁ ለመማር የምታስቡ ሰዎች በተለይ የቋንቋችሁ ጉዳይ ኢምፖርታንት ስለሆነ ኢንተርቪውዎቻችሁን በምን መልኩ እንደምታደርጓቸው ቀለል ባለ የቋንቋ ቴክኒክ ማለት ነው እነዚህ ነገሮች ለማሳየት እመጣለሁኝ። Thank you very much ladies and gentlemen for watching the video. እንግዲህ አዲስ ለሆኑ ቤተሰብ አባሎች እንግዲህ ይሄንን ቪዲዮ እንዲደርሳቸው ሼር አድርጉላቸው። ከወደዳችሁ ደግሞ ላይክ የሚለው በተን እየተጠናችሁ ተለፉ። በቀጣይ ደግሞ የተለያዩ አገራት ያርግኳቸውን የጉዞ ፓኬጆችንም ለእናንተ በዚህ ቪዲዮ ላይ ይጀመጣሉ። የቋንቋ ትምህርታችንም እንግዲህ ሳይድ ባይ ሳይድ በዚህ ቻናል ላይ ይቀጥላል። እጅግ በጣም አመሰግናለሁ። እስከምንገናኝ በቀጣይ ቪዲዮ ቻው ቻው።